የመጀመሪያው ሹመት የሚፈልግ ሰው ከሆነ ከሆነ ለሹመት አይሆንም ለምዶብን ነው አባታቸው ነው የምንለው ክፉ ላደረጉብን ክፉ መመልስ ራሱ ጌታ በወንጌል የሚያዘዘው ነው ከመግደል የከፋ በደል አለ ማለት ነው በሰው ላይ የምናደርሰው ዘለዓለም ጸጸት ውስጥ ልቡ ተሰብሮ ተስፋ ቆርጦ እንዲኖር የሚያደርግ የማንቸስተርና የአርሰናል ጨዋታ ቢኖር አብዛኛው ሰው የሚያዩው በነፍሱ ተወራርዶ ነው ቤት ያለው ሰው የሚሰማውን ደስታ ቤት ሳይኖረው ሁሉ እንዲሰማው ያደርገዋል እንደማለት እኮ ነው በወታደር ተጠብቀው ጠፍተው ተይዘው ታስረው የተሾሟል እንዳይሾሙ መላሳቸውን የቆረጡ አሉ ገና ክርስትናውም አልገባንም ገና አልተማርንም ፊደልም አልቆጠር አላረድከውም ነፍሱ አልወጣችም ግን ገለኸዋል ከልበ ሐዋርያት ጌታ ፍቅረ ሲመተን ያጠፉ በዚህ ትምህርት ነው በስማ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተባረክ እግዚአብሔር አምላክ እስራኤል ዛብፃህነ ሰዓት በሀብቱ ስዎ በረዴቱ አቅርቦ ለዚህ ሰዓት ያደረሰን ቅዱስ አምላካችን እግዚአብሔር ስሙ አለም የተመሰገነ ይሁን ለቃል ርደት ለስጋ እርገት ምክንያት የሆነች የባህርያችን መመኪያ አምላክ ወላሊታ አምላክ ክብርና ምስጋና ይድረሳት በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና መስጋና ይድረሳቸው ለእናንተም እንዲገባችሁ በዚህ ጉባኤ የተገኛችሁ በክርስቶስ ወንድሞች ና እህቶች የምትሆኑ ሁላችሁም በእግዚአብሔር ስም እንደምን አላችሁ እንኳን አደረሳችሁ አምላካችን ምረቱን ይቅርታውን ቸርነቱን አብዝቶ ለዚህ ጊዜ ስላበቃን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላ አለም የተመሰገነ ይሁን ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ 24ተኛውን የቅዱስ ዮሐንስ አፈወርቅ ተክሳጽ ተምረን እንዳቆምን ታስታውሳላችሁ ዛሬ ደግሞ እግዚአብሔር ቢረዳን 25ተኛውን ተክሳጽ እንማማራለን ስለዚህ አምላከ ቅዱሳን በሊቁ ትምህርት አድሮ እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሆንልን ሀአምስተኛው የቅዱስ ዮሐንስ አፈወርቅ ተክሳጽ በይንተ ከመእግዚአብሔር ልዑል ሶበይርየን ዘናስተሐቅር ጥሪተ ወክብረ ወእረፍተ የኢተ ጊዜ ይጸገወነ ኪያሃ የሚል ተክሳጽ ነው በግዙ ይሄን ተክሳጽ ወደ አማረኛ ስንቀይረው እግዚአብሔር በዚህ ዓለም ያለ ሀብት ንብረት ጥሪት ክብሩን ሁሉ ንቀንና ጥቀተን እንደማይረባ ነገር ቆጥረን በበተው ነው ይላል ይተ ግዜ ይጽገወነ ያን ጊዜ ስንንቀው ይሰጠናል የሚል ሀሳብ ያለበት ተክሳጽ ነው ይሄ ተክሳጽ ስለዚህ እሱን መሰረት አድርገን የምንነጋገር ይሆናል ማለት ነው አምላካችን ለሁላችንም ምስጢሩን ይግለጥልን እንደሚታወቀው በአለሙ ስንኖር እኛም ቢሆን የሆነ ነገር ሲፈልጉት አይገኝም ሰውም ቢሆን እንደሚፈለግ ሲያስብ ትቢት ይይዘዋል እና እንደ ናቆት ደግሞ ሲያውቅ ደግሞ አጥብቆ የናቀውን አካል ይፈልገዋል ይሄ በአለም ውስጥ ያለ ጠባይ ነው ስለዚህ በዚህ ውስጥ ልዑል እግዚአብሔር ሹመት ሽልማትን ተርላ ደስታን ገንዘብን ስንንቅ ስናቃለል ባየን ጊዜ ጥላቻ አደለም ለዚያ ግን በህይወታችን ውስጥ በቃ ትልቅ ትርጉም ያለው ነገር እና እንደ መሰረታዊ ነገር ቆጥሮ የሚጨነቅ ሰው ስላለ ለምሳሌ የሆነ አገልግሎት አገልግሎት ሽልማት ከሌለ በጣም የሚከፋው ሰው አለ እና ብዙ ጊዜ ሽልማት ይፈልጋል ግን የማይሸለም ሰው አለ ሹመት ተርላ ደስታ ገንዘብ አያስፈልግም አይደለም ግን በቃ እንደ ተርታ ነገር መቁጠር ለእኛ ለሆነ ነገር የሚያገለግለን ነው እንጂ በእኛ ላይ ንጉስ ሆኖ ቀበሱ ምክንያት ለሱ ባሪያ ሆነን የምንገዛ አይነት እንዳንሆን በጠቅላላ ይሄን ሁሉ ክብረ ዓለም ስናቃልልና ስንንቅ ባየን ጊዜ ሁለቱንም እግዚአብሔር ይሰጠናል በእለ ስጋውንና ብዕለ ነፍሱን በስጋም በነፍስን መክበርን እንዲሰጠን የሚናገር 25 አምስተኛው ተክሳጽ ነው ይሄ የዓለሙን ክብር ስንንቅ ራሱ የአለሙን ክብር ራሱ ያመጣዋል ከናቅ ነው ከዚያ በላይ ደግሞ በዚያ ፈንታ ብለ ነፍሱን በነፍስ ከብሮ መኖርን ንጽህና ቅድስናን ገንዘብ አድርጎ ከእግዚአብሔር ጋር ከእርሱ ጋር መዋሃድን ይሰጠናል በዚሁ ውስጥ ደግሞ በዚህ ዓለም መከራ ቢመጣብን መከራን መታገስ እንደማያስነቅፍ መከራን ታግሶ የሚኖር ሰው እንዴት ይህን ሁሉ መከራ ትችላለህ ተብሎ ሊነቀፍ አይገባውም መከራን መታገስ የማያስነቅፍ እንዲሁም የሚያስከብር ነገር ነው በዚያ ላይ በዚህ ዓለም ስንኖር የሚመቱንን መልሶ መምታት የሚሰድቡንን መስደብ እንዲያስነቅፍ በጠቅላላ ክፉ ላደረጉብን ክፉ መመልስ ራሱ ጌታ በወንጌል የሚያዘዘው ነው ስለዚህ እንደዚያው ተቃራን የሆነ ምንመልስ ከሆነ ዋጋ የማናገኝበት በምንሰደበው ስድብ በምንመታው መመታት ውስጥ ክብር የሌለው መሆኑን በዚሁ መልስ ከሰጠን ከእግዚአብሔር ዘንድ የሚገኝ ዋጋ እንደሌለው ያ በመሆኑ ምክንያት ሌላው መከራ በግድ ሲመጣ ብቻ ሳይሆን በፈቃዳችንን መቀበል እንዲገባን ሲመጣ የግዴታችን ነው መከራ እንቀበላል ግን ከዚያ በፊት ደግሞ ወደን ፈቅደን ራሳችንን ሰውነታችን መከራ እንዲለምድ ማድረግ ሲመጣ ግን አማራጭ የለውም ሰው ይቀበላል ለክብር የሚሆነው ግን መቸ ነው በፈቃዳችን ስንቀበለው በግድ ሲሆን በቅጣት ነው የሚመጣው ሊቀጣን ስለፈለገ ማለት ነው ከክፉ ሰዎች ደግሞ መራቅ እንደሚገባ ቢበድሉን ይቅር ማለት እንደሚገባ እነዚህን ሁሉ ሀሳቦች የሚተነትኑበት አንቀጽ ነው ይሄ ከዚሁ ጋር ተያይዞ ሰዎች ፍቅረ እንዲሁ በከንቱ አደለም የሚያድርባቸው አብረ ያስተማሯቸው ሰዎች የሚቀርጿቸው ሰብህናቸውን የሚቀርጿቸው ሰዎች ጓደኞቻቸው የሚውሉበት አካባቢ ይሄ የሰዎቹን ማንነት ስለሚቀርጽ ብዙ ሰዎች ፍቅረ እንዲያድርባቸው ከሚሆኑባቸው ምክንያቶች አንዱ ለገንዘብ ከሚሳሱ ሰዎች ጋር ስለሚውሉ ነው ምጽዋት አያስተምሯቸውም ገንዘብ መሰብሰብና መቆጠብ ብቻ ነው ከነሱ የሚማሩት ስለዚህ ይሄንን እንደ ትልቅ የህይወት ልምድ ብቻ አድርገው ስለዚህ ሰው የሆነ ነገር ሊያደርግ ይገባል ለራሱ የሆነ ነገር ሊያዘጋጅ ይችላል ግን ደግሞ መስጠትም በህይወት ውስጥ ሊኖር ይገባል መቀበል ብቻ ሳይሆን ለመስጠትም ነው የተፈጠር ነው እየተቀበልን ብቻ እንኖርም የሰው ህይወት የፍጥረት ስርዓት በተቅላላ በመስጠትና በመቀበል ሰንሰለት የተቆራኘ ነው ስለዚህ እየተቀበለ ሰው አይኖርም ይሰጣል አንዳንድ ሰዎች ግን መቀበል ብቻ ነው የሚያስተምሩ መስጠት አያስተምሩም በዚህ ምክንያት የነዚያ ሰዎች አኗኗር ተጽዕኖ ፈጥሮበት እሱም ስስታም ይሆናል እና ፍቅረንዋ በዚህ ምክንያት ክብረ ዓለምን ስላልናቀ የምድሩም የሰማዩም ክብር ወደሱ አይመጣም ስለዚህ ለገንዘብ ከሚሳሱና ገንዘብ ከሚወዱ ሰዎች ፍቅረ ካደረባቸው ከሚወዱ ሰዎች ጋር አንድ ሆኖ ከመኖር ይላል ይቁ ከአረማውያን ጋራ እግዚአብሔርን ፈጽሞ ከማያውቁ ጋራ አንድ ሆኖ መኖር እንዲገባ የሚናገር 25ኛው ተክሰጽ ይህ ነው ይላል ከስስታም እና ነዋይ ካለበት ሰው ጋር ከመኖር ከአረማውያን ጋር መኖር ይሻላል ይላል ማለት ምን ማለት ስስታም ሰው ለበጎ ነገር እጁ እጁ የማይዘረጋ በብዙ መንገድ ምጽዋትን በብዙ መንገድ አይተነዋል በዚያ ላይ ደግሞ ፍቅረናዋይ ካደረበት ሰው ጋር ከመኖር ከአረማዊ ጋር መኖር ይሻላል ያኛው እግዚአብሔርን የሚያውቅበት እድል ካገኘ እግዚአብሔርን ሲያውቀው አሁን የምንላቸውን ክርስቲያን ሆነው እግዚአብሔርን አውቀው ግን በፍቅረናዋይ ከተጠመዱ ሰዎች የተሻለ ህይወት ይኖረዋል ፍቅረነዋ ያደረበት ሰው ግን ምን ምን ሊያደርግች እንደሚችል ቅዱሳት መጻፍት ይነግራ ወንድም ወንድሙን አሳልፎ ሰጥቷል በፍቅረነዋይ ምክንያት ደቀ መዝሙር መምህሩን ፍጡር ፈጣሪውን ሽጧል እንደምናውቀው በገንዘብ ምክንያት በብዙ በዓለም የተደረጉ ጥፋቶች በሙሉ በፍቅረነዋይ የተደረጉ ናቸው የእግዚአብሔርን ጸጋ እንኳን በገንዘብ ማግኘት እስኪመኙ ድረስ አንዳንዶቹ ደግሞ የእግዚአብሔርን ቅዱስ እቃ አምልኮት እግዚአብሔር የሚፈጸምባቸው ነዋያ ተቀድሳትንም በገንዘብ እስከ መሸጥ አድርሷቸዋል ፍቅረ ነዋይ ለዚህ ያበቃል ማለት የእግዚአብሔር ስሙ የተጻፈበት የሚከብርበት መስዋይቱ የሚሰዋበትን በጠቅላለ ቤተ መቅደስ ውስጥ ያሉትን ነዋያ ተቀድሳት የክርስቶስ የሆነችውን ቤተ ክርስቲያን እንኳን አንዳንዴ ሲከፋ አሳልፎ እስከ መስጠት ይደርሳሉ ገንዘብ እናገኛለን ብለው ነው እና ከነዚህ ሰዎች ጋር ከመኖር ከአረማውያን ጋር አንድ ሆኖ መኖር ይሻላል ብሎ የሚከፋ ግብር መሆኑን ስስትና ፍቅረ እንዲህ ይመክረናል ልቡናችንን ከቂም ከበቀል ከቂም ከበቀል ከሃሌዮ ኃጢያት ከቁርፅ ብንለይ ትጋታችንን ፈቃዳችንን ወደ ትሩፋት ብናደርግ እና ምድራዊውን ክብር ብንንቅ ብንተው ይላል ከቂም ከበቀል ሲርቅሰው ሰው ከቁርፅ ሃሌዮ በህሊናው ተስማምቶ ይህን ኃጢያት መስራት አለብኝ ብሎ በህሊናው ሲወስን ከእንደዚህ አይነት የህሊና ኃጢአት ከተለየ በዚያ ላይ ደግሞ ትጋታችንን ፈቃዳችንን ወደ ትሩፋት ብናደርግ የምንተገው በጎ ስራ ለመስራት የእኔ ፈቃዴ የምንድን ነው አሁን ዛሬ በምውለውለው ፈቃዴ ምንድን ነው ትሩፋት ለመስራት ነው ለመስራት ነው የውስጥ ፈቃዴ ትጋቴስ ጠንክሬ የዋልኩት በጽድቅ ነው ወይስ ስራ ነው የሚለውን መለየት ያስፈልጋል ስለዚህ ፈቃዳችንን ወደ ትሩፋት ብናደርግ እና ምድራዊውን ክብር ብንነቃው በዚህ ዓለም ያለውን ሾመት ሽልማት ብንንቀው ያን ጊዜ ይላል እግዚአብሔር ያዝንልናል ማን ያዝንልናል እግዚአብሔር ሲያዝን ደግሞ የውስጥ ችግራችንን ይፈታልናል በነፍስ በስጋ የሚያስፈልገንን ያሟላልናል ታስታውሳላችሁ ሲከተለው የነበረውን ህዝብ ወደ ኋላ ዘወር ብሎ አይቶ አይቶ ምን አለላቸው አዘነላቸው እረኛ እንደሌላቸው በጎች ሆነው አያቸው እንደ ራባቸው ሊሄዱ አይገባም ብሎ በለመለመ መስክ አስቀምጦ ህብስቱንና አሳውን አበርክቶ አብልቶ አጥግቦ ሰደዳቸው የሚገርመው የሚያስደንቀው እነዚህ ሰዎች የተሰበሰቡበት ዓላማ እኮ አብዛኛዎቹ እሱን ፈልገው አይደለም አንዳንዶቹ ይህንን የሚያበረክተውን ምግብ ፈልገው ነው አንዳንዶቹ ታምራቱን ለማየት አንዳንዶቹ መልኩን ለማድነቅ እሱ ከሚፈልገው ዓላማ አንጻር እንኳን ሳይመጡ ግን እንደዚህ ርግቧ ርቧቸው ሊሄዱ አይገባም ብሎ የሚያዝንና የሚራራ ነው አሁን ባለፈው ጊዜ ዘመነትን ሳይላይ ደግሞ በጥብሬያዶስ ደቀ መዛሙርት ወደ ጥብሪያዶስ ባህር ሄደው ሰው እንዲያጠምዱ ቢታዘዙ ወደ ቀደመና ዝቅ ወዳለው ስርአሳ ወደ ማጥመር ተመለሱ እና ሄዶ ጥብሬያዶስ ላይ አግኝቶ ምን አላቸው አውርዱ መሳግር የከሙሃበይ ምናሃመር በታንኳው በስተቀኝ በኩል መረቡን ጣሉት አላቸው ከዛ ሰራይነ ኩላል የሊተ ወይ አሃዝነ ሙሉ ሌሊቱን ደክመናል ግን አንድማ አልያዝንም ወበቃል በቃል ከስ ናወርድ ግን አንተ ካልክ ስለ ብለን እናወርዳለን ፍቅረ ቢጽ ስለ ሰው ብሎ በጎ ማድረግንም አስተምሯቸው ስለነበር ያን አደረጉ 153 አሳ ተገኝ አደለ ሲወጡ ግን ዋስተዳለው ወ መንፈሳውያን ላይካን ይሁ መንፈሳውያን ይላል ረቂቃን አገልጋዮቹ መላይክት ያዘጋጁት የተጠበሰ አሳ። የማሮ ለለና የተሰራ ማይዳገኙ ሲወጡ እና በጣም የሚገርመው ምኑ ነው እረራሄው ሌሊቱን በሙሉ አሳ ሲያጠምዱ ነው ያደሩ እርቧቸዋል ስለዚህ የተገኘው አሳ እስከሚጠበስ ራሱ የሚችሉበት አቅም የላቸው ምራቡ በጣም ብርዱ ድካሙ በዚያ ላይ ደግሞ ተስፋ የሌለው ድካም ነው አሳሁን አሁን አገኘን ብለው አይበረቱም በቃ ባዶ ድካም ብቻ ነው የነበረው እና ይሄኛው እስኪጠበስ ብሎ ቅዱሳን መላእክት ያዘጋጁት የተጠበሰ አሳ ነበረ ውጭ ላይ የማሮ ወለላ ነበር የተሰራ ማይድ ነበር ርራሄው እንኳን በህጉ ለተጓዙት ቀርቶ ከፍጹም ርራሄው የተነሳ በመግቦቱ ለብዙ ሰዎች ይራራል እግዚአብሔር ለዛ እኮ ነው አሁን ብናምነውም ባናምነው ዝናብ ያወርዳል ፀሐይ ያወጣል ይሄ ውሉደ ውሉድ አይከለክልም ለማያምኑት ሁሉ ዘር እንዲተኩ ልዩ ይሰጣቸዋል መቸስ ዘሩንና ደሙን አዋህዶ ሰው የሚያደርግ እርሱ ነው ይህን ላይ አቋረጥም እና ይሄ የፍጹም መገለጫ ነው ይልቁኑ ደግሞ ከቂም ከበቀል ለተለዩትማ ምን ያህል ይራራላቸው ይሆን ራርቶ ስለምን ክብር ያበቃቸው ይሆን ስንል በቃላት መግለጽ አንችልም ቢለስጋውን ፈጥኖ ይሰጠናል የዚህን አለም ሀብት ማለት ነው ፈጥኖ ይሰጠናል ብለ ፈጥኖ ይሰጠናል በነፍስ መክበርን ፍቅረ ዋይ ደግሞ ድል አይነሳንም ከቂም ከበቀል ከሃሌዎ ኃጢአት ተለይተን ትጋታችን ፈቃዳችን ወደ ትሩፋት ቢሆን ምድራዊውን ክብር ብንንቅ ፍቅረ ዋይ ድል አይነሳንም ድል ካልነሳን ደግሞ የክርስቶስ ማደሪያ እንሆናለን በዚያ ላይ ደግሞ ብዙ ገንዘብ ሰብስቦ በመኖር አንያዝም ማጠራቀም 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 ለምን እንደምናጠራቀመው አላማም የለንም ራሱ ነው የምናደር አንዳንዱ ሰው እኮ እየተሰቃየ ነው አሁን በነገራችን ላይ ከተማችን ውስጥ አሁን የሚቀጥለው ቀዳሚን ነው ዝናና እያለ ነው ሰው የዱባይ ልሂድ አውሮፓ ልሂድ በጣም በዚህ እንደሚጨነቅ ሰው ታውቃላችሁ ዛሬ አሁን የት ሆቴል ምን ምግብ መብላት እንዳለበት ማለት የሚያስጨንቀው ሰዋል የት ነው መብላት ያለብኝ ብሎ ማለት በጣም ብዙ ሰው የሚበለው ስለሌለው ዛሬ ምግብ አገኘሆን አላገኘሆን ነው የሚለው ያሉት ሆቴሎች አልበቀው ብሎ የሚጨነቅ ሰው ተደጋጋሚ ሆኖበት ህይወት በጣም አሰልች ሆኖበት እንደዚህ የሚጨነቅ ሰው አለ ስለዚህ የሆነ ሆኖ አላማ የሌለው ገንዘብ ስብሰባ አይኖረንም ማለት ነው በክርስትናችን ውስጥ የምናደርገው ነገር ይኖረናል ብዙ ገንዘብ ሰብስበ በመኖር አንያዝም አንያዝም እንደ አብርሃም ወይም እንደ ኢዮብ ነው እንጂ እንደ ነዌ እንደ ኪራም አንሆንም እንደ አብርሃም እንደ ማለት ሀብት አላቸው ሀብታቸውን ላይ ግን ምን ላይ መዋል እንዳለባቸው ጠንቅቀው ያውቃሉ አሁን በኛ በኢትዮጵያ ቤተ ክርስቲያን ውስጥ ሀብት ያላቸው ሰዎች ሀብታቸውን እንዴት ነው የሚጠቀሙት ምን ላይ ነው መዋል ያለባቸው የሚለውን አብዛኛዎቹ ቢያውቁ ኖሮ የኢትዮጵያ ቤተ ክርስቲያን ውስጥ ድሃ አይኖርም ጧፍ የምታጣ ቤተክርስቲያን ልትኖር አትችልም መቀደሻ ልብስ የሌላቸው ቤተክርስቲያናት በጣም ብዙ ናቸው ብዙ ምመናን ቤተክርስቲያን ግን የሚሰራላቸው የለም የትን ቁረብ ማን ያስተምረን ብለው ጥያቄ የሚጠይቁ በጣም ብዙ ናቸው እንደ አብርሃም እንደ ኢዮብ ያለ ሰው ቢገኝ አብዛኛው ችግር ይፈታ ነበር ይሄ ማለት አሁንም በሀብታቸው ለቤተ ክርስቲያን የሚሆን መሰረታዊ ነገር የሚያደርጉ አሉ ግን በትክክል ያልገባቸው ገንዘባቸውን ላገኙት ግለሰብ የሚረጩ በትክክል የቤተክርስቲያን ችግር የሚፈተው ምን ላይ ባውለው ነው ሚለውን የማያውቁ ግን በጣም ብዙ አሉ ለመናገር አይደለም ግን ይህን ካላረም ችግራችን በጣም እየሰፋ እየሰፋ ስለሚሄድ ነው እንደ ነው ያለ ሀብታም አሁን ምን ያደርጋል ድሃ በደጃፉ ወድቆ እየኖረ አንድ ቀን እንኳን ሳይዘከረው ከሞቱ የሚደርስ ሀብታ አሁን የሀብት ምን ያደርጋል ሰሎሞንም እንዳለው ሶስት ነገሮች ያጸይፉኛል አደል ያለው የድሃ ትቢተኛ የባለጸጋ ንፉግ የሽማግሌ ሴሰኛ እነዚህ ነፍሴ በጣም ትጸየፋቸዋለች ይላል ሰው ሀብት ሲያገኝ በነዳያ ላይ የተሾመ ማለት ነው እግዚአብሔር የሾመው ስለዚህ እነሱን ሊመግብ እነሱን ሊያኖር ይገባዋል ስለዚህ አብርሃምና እዩብ ተጠቀሙበት ባለፈው ተክሳጽ ውስጥ ከዚህ በፊት በተማር ነው እንደምታስታውሱት ሀብት እንዲጠቅም እንዳይጎዳ በማንና በማን ታውቋል ነው ያለው በአብርሃምና በዮ ሀብት እንዲጠቅም ሀብት እንዲጎዳ ደግሞ በማን ታውቋል በነወ ታውቋል ድህነት ደሃ መሆን ስለ እግዚአብሔር ፍቅር ብሎ ማለት ነው ደሃ መሆን እንዲጠቅም በሐዋርያት ታውቋል ድህነት እንዲጎዳ ደግሞ በማን ታውቋል በይሁዳ ታውቋል ገንዘብ ማጣቱን እግዚአብሔርን ወደ መሸጥ ስላደረሰው ማለት ነው አንድ ልጅ ቢኖረን ገበጣ ወይም ቅልሞሽ የሚባላለ እንደዚህ መቅለም መያዝ ቀድሞ ማለት ነው ጨዋታ ቢወድ ልጁ እንደዚህ አይነት ጨዋታ ቢወድ ከጨዋታው ለመለየት እንተጋለን በትምርቱ ይሰንፋል በዚያ ላይ ደግሞ ይሄን በመጫወቱ የሚጠቀመው ነገር የለም ብለው ወላጆቹ ሲያስቡ ለመለየት ይተጋሉ ገበጣ እንዳይጫወት ቅልሞች ጨዋታ እንዳይጫወት ወይም ደግሞ በዘመኑ ያለ ጨዋታ ልናነሳ እንቻላለን ኳስ ሊሆን ይችላል በተለይ ደግሞ ቤተክርስቲያን በሚኬድበት ሰዓት መንገድ ላይ መንገር ዘግቶ የሚጫወቱ አሉ። አሁን በዚያ ሰዓት ልጆቹ የት ቢሄዱ ነበረ ሊጠቀሙ የሚችሉ በስጋቸውም በነፍሳቸውም ወደ ቤተክርስቲያን እንዲመጡ ቢሆን ከዚህ ለመለየት የሚተጉ ወላጆች አሉ ጨዋታውን ቢንቀው ግን ልጁ ቢንቀው ግን ተጫወት ብለን እንፈቅድለታለን ልብ በሉ የሆነ ነገር የምንከለክለው ሰውን ራሱ እስከሚንቀው ድረስ ነው ከናቀው በኋላ ግን እንፈቅድለታለን ለምን ቢያደርገው እንኳን ለዚያ ጨዋታ ፍቅር ስለሌለው አይጎዳበትም አሁን የኛ ዘመን መሰረታዊ ችግር አንድን ጨዋታ ስንጫወት ጨዋታውን ራሱ አፍቅረነው ነው ነው ስለዚህ በዚያ ቢመጡብን አንፈልግም አሁን የማንቸስተርና ያርሰናል ጨዋታ ቢኖር አብዛኛው ሰው እሚያዩ በነፍሱ ተዋርዶ ነው ከሰው ጋር ሊጣላ ይችላል ጉባኤ ይሰርዛል በዛ በዛ ጉባኤ በዛ ፕሮግራም ምክንያት ቤተክርስቲያን ይቃራል ስለዚህ ይሄ ሰው ነፍሱ እጅግ አጥብቃ የወደደችው ጨዋታ ስለሆነ ከክርስቶስ እየለየው ነው ያ ዓለማዊ ጨዋታ ከናቀው ካቃለለው በኋላ ግን ምን ምኮ ረብ ጥቅም የለውም ብሎ ቢያምን ታው ወደ ትሄድ ብለን አንከለክለውም። ለምን ቢያየው ራሱ በነፍሱ እንደማይጎዳ እርግጠኛ ለምሳሌ ለምሳሌ ላይ ራሱ ጨዋታው ተጋግሎ ለሆነ ተልኮ ለመንፈሳዊ ነገር ለሚጠቅም ነገር ትፈለጋለ ቢባል ያንን ንቆታል አቋርጦ ይመጣል ሰው ይፈልጋል ቢባል አሁን ግን የፈለገ የፈለገ ችግር ቢፈጠር ያን ጨዋታ አቋርጦ አይመጣል እና ሰው የሚከለከለው አንድ ነገር እስኪ እስኪያቃልለው እስኪ ነው በቅዱሳን ማዕረግም ውስጥ በነገራችን ላይ ለአስረኛው ማዕረግ ከደረሱ በኋላ ቅዱሳን ክብረ አለም በሙሉ ስለሚንቁ ለሌላው ዓለማዊ ሰው ወደ ቅድስና እንዲመጣ የተሰራለት ስርዓት ለእነሱ ማይሆን ይሆናል ለምሳሌ እነሱን ከዚያ በኋላ ጹሙ እስከ ዘጠኝ ሰዓት ማለት ማለት እናቆማለን ኦረዲ በዓለም ውስጥ ያለውን ክፉ ነገር ሁሉ ነፍስን የሚዋጋትን ቆርጠው ጥለዋል እና ላለበቃ ሰው ነው እነዚህ ሁሉ ትእዛዛት የሚሆነው ከዚያ በኋላማ እነሱም ወደ ብላት ያድጋሉ ግብር አለም እንቀዋል ስለዚህ የናቅነው ነገር አይጎዳንም ለምሳሌ ዓለማዊ ግብር ጨዋታ ነው አይጎዳንም ወደነው ከሆነ ግን ነፍሳችን ይጎዳታል እግዚአብሔርም ይላል የዚህን ዓለም ግብር ስንጠላ ካየን የዚህን ዓለም ክብር ፈጥኖ ይሰጠናል ሲሰጠንም ለምንድ ነው የሚሰጠን ከተባለ እንደማይጎዳን ስለሚያቅ ለምን ንቀነው ነው ሹመት ቢሰጠን ቀድመን ንቀነዋል ሰው እንጠቅምበታለን ጠቅምበታለን እንጂ አንጎዳበትም ሀብት ቢሰጠን ከናቅ ነው በኋላ ነው የሰጠን ስለዚህ ያን ሀብት ለድሆች ሰተን አለምን ጥለን ልንመንን እንችላለን እንጂ ያን ሀብት እንደ ጣዖት እያመለክ ነው እንድንኖር አንሆንም ቀድመን ጠልተ አስቀደመንኛ ስለተው ነው ስለዚህ አንተም ይላል ጠላቶችን ባትበቀል ፈጥነህ ድል ትነሳቸዋለህ አትበቀላቸው ጠላቶችን ባትበቀላቸው በቀል የእርሱ ስለሆነ በዝምታ ታሸንፋቸዋለህ በጊዜው ጊዜ ደግሞ ራሱ እግዚአብሔር ምን ይላል ይበቀላል ዋጋ ይመልሳል ስማ ዘይቤ መጽሐፍ ከሜት ለከ ፍኖተርት የቀና እስኪ መጽሐፍ የሚለውን እንዴት እንደሚናገር ስማ ይልና ከሰት ለካ የቀና መንገድ ይገለጥልህ ዘንድ የቀና መንገድ ማለምን ማለት ነው ካላችሁ አፍቅሮ ጸላይትና መንኖ ጥሪት ነው ጠላትን መውደድ በልባችን ውስጥ ጠላቸው አለመኖር ማለት ነው የምንጠላው አካል የለም ግብሩን ብቻ ነው የምንጸየፈው ሰውየውን አንጠላውም መንኖ ጥሪት ማለት ደግሞ ሀብት አያስፈልግም ሳይሆን ሀብት ግን ከሰውም ከእኛም ማንነት ከክርስትና ከምናምን በታች ነው ከእግራችን በታች የሐዋርያት ሥራ ምዕራፍ አምስት ላይ ሐናናያና ሰጲራ መሬታቸውን ሙሉውን ባያስገቡ እንኳን ዋሽተው ግማሹን ግን አምጥተው በጴጥሮስ እግር ስራ አስቀመጡት ይላል ይሄ ማለት ምን ማለ የዚህ ያህለ ሀብት ከእኛ እግር በታች ነው በታች ነው ከወንድም ከእህቶቻችን በታች ነው ከሰው በታች ነው በጣም ለእኛ አገልጋይ እንዲሆን የተደረገ ነው አሁን ግን ከዚህ ላይ ነው የሚቀመጥ መጡ ላይ ነው የምናወጠው ሀብት በፊት ግን ከጴጥሮስ እግር ስር ነው የወደቀው ገንዘብ እንደዚህ ነው እና ያ ስለሆነ ይሄንን የቀና መንገድ ይገለጥልህ ዘንድ ጠላትን መውደድ ወይም ክፉ ግብርን መጥላት ሰውን ግን አለመጥላት እና ክብርን ሁሉ የዚህን አለማብት መናቅ ይሄ ይሄ ቢሆን ይላል ይቤ ጠላት ላይከ አብልኦ ቢራባ ብላው ቢጠማ አጠጣው ወምዚቤ ወዘን ተለመገ በርከ አፋ መሳት ታስተጋብድ ይበረሱ ይህም ባደረክ ጊዜ የሳት ክምር በራሱ ላይ ምን ፍም ተካመራለ ተብሎ በመጽሐፍ የተነገረውን አስተው ሊልና እንደዚሁ በለስገውን ብትንቀው በዚህ ዓለም ታገኘዋለ ከናከው ስማ ዘይቤ አልቦ ዘይሐድግ በዚህ በዚህ ዓለም ይላል ጌታ የማይተው አበ ወእመ እናቱን አባቱን ወአሃው ወንድሞቹን አብያተ ቤቶችን የማይተውሰውማል ዘእይትሰ ምይተ ምክብተ በዛ ዓለም በዚህ ዓለም መቶጥፍ ያገኛል ይል ምን ማድረግ አለበት አስቀድሞ ግን መናቅ አለበት እናትም አባትም ወንድሞችም ቤቶችም ንብረትም ሀብትም ሁሉ ከማን ፍቅር ነው ከእግዚሔር ፍቅር በታች ነው ይህንን ነው አምኖ በዚህ መርህ የሚጓዝ ከሆነ ዘይትሰ ምይተ ምክብተ በዛ ዓለም በዚህ ዓለም መቶ ዋጋ ሳያገኝ አይቀርም በዚህ ዓለምም ያገኘዋል ማለት ነው ከእናት ከአባት የሚገኘውን ካጎት ካከስት ከህት ከወንድም ቤት ያለው ሰው የሚሰማውን ደስታ ቤት ሳይኖረው ሁሉ እንዲሰማው ያደርገዋል እንደማለት እኮ ነው ለምሳሌ ቅዱሳኑ ቤቶቻቸውን ትተው ሄዱ አይደል ጥሻ ውስጥ እየኖሩ ግን የሚያምር ቤት ሰርተው ሀዘን ከገጠማቸው ደስታ ከራቃቸው ሰዎች በላይ እጅግ በጣም ደስተኞች ሆነው ኖሩ ስለዚህ አገኙት በዚህ አለ ዞሮ ዞሮ ቤት የምንሰራው ዘመድ የምንለው እናት አባት ከነሱ ከእነሱ የሚገኘው ደስታ አይደል ከእናት የሚገኝ አለ ከአባት አለ ከወንድም አለ ያ ነው በዋናነት ወንድም አለኝ እህት አለኝ አባት አለኝ እናት አለኝ የሚያስብለው ያንን ሳይኖረን ሁሉ እንዲኖረን አባት ሳይኖረን ከአባት የሚገኘውን ግን ደስታ እንድናገኝ አድርጎ ይሄንን ዋጋ ይሰጣል ይልና ብለ ነፍሱን ደሞ በዚያ ወዘ የመጽሰ ህይወተ ዘላዓለም በዚህ መቶ ጥፍ የዚህ ብዙ ጥፍ አባት ማለት ነው ብዙ ጥፍ እናት መቶ ጥፍ ማለት ፍጹም ማለት ነው በዚህ ዓለም አይታወቅም የሚፈጠረው ነገር በአባትና በልጅ በእናትና በልጅ መካከል ሚሆና ይሄ የሌለበት መቶ ጥፍ ፍጹም ፍጹም ደስታ በዚህ ዓለም ይደረግለታል ይልና ወበዘይ መጽህ ሳይወተ ዘለዓለም በሚመጣው ዓለም ግን ምን ያገኛል የዘለዓለምን ህይወት ያገኛል ይልና ግን ምን ምን ሲሆን ነው ይልና ዘይሐድግ በዚ ይሄን ሁሉ የተው ክብር ዓለምን ፍቅር ዓለምን በምድር መቶ መቶጥፍ በሰማይ ደግሞ የዘለዓለም ህይወትን ያገኛል ብሎ ጌታ አስተምረዋል ይልና ሹመትን ስትንቃት ታገኛታለህ ከፈለካታ አታገኛትም አታገኛትም ለዚህ ነው ጌታ ይቤ ግዚነ ዘይፈቅድ ምን ኩን ሊቀ ሊቃ ይኩን ከሙ ላይካ ከናንተ መካከል አለቃ ሊሆን የሚወድ ምናችሁ ይሆን አገልጋያችሁ ይሁን ይሄ ማለት ምን ማለት ሲመረጥ ለአለቅነት ለሀላፊነት እኔ ማገልገል መታዘዝ ነው የምፈልገው የሚባለውን ሰው በትክክለኛው መንፈሳዊ መንገድ ከሆነ እሱን ነው አጥብቀው የሚፈልጉት የቤተክርስቲያን ስራ ተራሱ አጥብቀው አጥብቆ ለሹመት ከሚፈልጋቸው ሰዎች መካከል ሹመትን አጥብቆ የሚጠላው ነው አንዱ መስፈርቴ ነው አሁን በእኛ ዘመን በትክክል እንተግብረው ቢባል የመጀመሪያው ሹመት የሚፈልግ ሰው ከሆነ ከሆነ ለሹመት አይሆንም ለምንድ ነው ሹመቱ ነው የፈለገው የሚጠላው ከሆነ ግን አባቶቻችን ታስረው ተይዘው ተገደው ተሹመዋል እና ተገደው ስለተሾሙ ቤተ ክርስቲያኒቱን አስከበሯት አከበሯት ተገደው በወታደር ተጠብቀው ጠፍተው ተይዘው ታስረው የተሾሟል እንዳይሾሙ ምላሳቸውን የቆረጡ አሉ የቆረጡ ጆሯቸውን የቆረጡ አሉ ሳይሾሙ የቀሩ እንዳንሾም አንድ ጳጳስ ማስተማር አለበት ምላሱን ከተቆረጠ በምን ይቀድሳል ያስተምራል ይህን ስለሚያውቁ ምላሳቸውን ቆረጡ አሁን ደግሞ እና ጌታም ይሄነ ያለው ለሹመትና ለሽልመት ከፍ ላለው ነገር ሰው ከሌለ ችግር የለውም ሰው ካለ ግን ጥድፌ አያስፈልግም ቀነሱ ይሻላሉ ማለት በጣም በጣም ያስከብራል እግዚአብሔር ወደኛ እንዲቀርብ ያደርጋል የክርስትና ፍልስፍና ይሄ ነው በነገራችን ላይ ከልብ ሐዋርያት ጌታ ፍቅረ ሲመትን ያጠፉ በዚህ ትምህርት ነው ብዙ ጊዜ ትምህርት አልገባንም የምንለው ለዚህ ነው ወንጌል ገብቶን ቢሆን ኖሮ አሁን የወንጌል ቃል ነው ጌታ ያስተማረው ከእናንተ መካከል አለቃል ሊሆን የሚወድ ምን ይሆን ይህ ወንጌል ቢገባን ኖሮ ኃላፊነትን እንደዚህ ነበር ምን ኖሮ ግን በቃል ነው እንጂ የምንናገረው እንደ ወንጌል አንኖርም ስለማንኖር የተቃረነ ህይወት ነው ያለን ከቅዱሱ መጽሐፍ የተለየ ህይወት ለምሳሌ ሐዋርያት እንትነ ዮሐንስና እና እናታቸውን ልከው ሹመት ጠየቁ ትዝላቸዋል አይደል እናታቸው መሄዳ በግራና በቀኝ ይሆኑልኝ ልጆች ስትለው ይሄን አዋሪ ሰሙ ይኛ ነዚ ያስቀምጠው ሹመት ይካሰሱ ጀመር አሉና በሹመት ተጥ ችግር ከተፈጠረ ማለት ይሄኔ ይሄን ትምህርት አስተማረ ጌታ ከኛ መካከል ታላቁ ማነው ሲሉ ህፃን አነሳና እንደዚህ ህፃን ካልሆናችሁ ከቶ መንግስተ ሰማያት አትገቡ ያንን የነበረውን አስተሳሰባቸውን አጠፈው ከዚያ ደግሞ በዮሐንስና በያይቆብ የሹመት ፍለጋ በጣም ተናደው እኛ ነዚ ያስቀምጠው እኛ እያለን እንዴት ሹመት ሲሉ ደግሞ ከእናንተ መካከል አለቃ ሊሆን የሚወድ እንዳገልጋይ ይሁን ሲላቸው አለቅነት ማለት ማገልገል ነው አሉ አዎ ይሄ ነው በቃ የክርስትና ትምህርት ይህን አሉ ሐዋርያት ሊያገለግሉን ከሆነ የሚሾሙም በቃ እኛ ሊያገለግሉን ከሆነ ከነሱ ውስጥ ፍቅረ ሲመጠፋ አለቃ የሚሆን ሰው ወቶ ወርዶ ዝቅ ብሎ ሰው ሊያገለግል ከሆነ በቃ ይቅ ይሄ ይቅርብን አሉ ሌሎቹ ዮሐንስና እና ያዕቆብ ደሞ ምን አሉ የምንሾመው ለማገልገል ነው አሉ አዎ እኛም ይቅርብን አሉ ሁሉም ይቅርብን ይሄ ፍልስፍና ቤተክርስቲያን ውስጥ መሬት ላይ ፕራክቲካሊ ቢኖር ኖሮ በሹመታ እንጣላም ነበር ፓትሪያርክ መሆነው ጳጳስ መሆነው የደብር አለቃ መሆነው ሰንበት ትምህርት የትም ሌላውን ቦታ መሆነው ላገለግል ነው ሰውን የሚለው ፍልስፍና መሬት እውነት እውነተኛው መሬት ላይ ቢኖር ማንም ሰው ሹመት አይፈልግም ነበር ግን የምንኖረው ከዚህ ተቃራኒ የሆነ ነው አለቃ ማለት አለቃ ነው በቀ ምመናን ያገለግሉታል እንጂ እሷ ያገለግላቸው ዛታተ ርሶ የትልያል ወዛ ያስር ራሱን ከፍ ከፍ የሚያደርግ ምን ይላል ይዋረዳል ራሱን ዝቅ ዝቅ የሚያደርግ ይከብራል ይሄ ነው ትምህርቱ ስለዚህ ሹመትን ስትንቋት ታገኟታላችሁ ብሎ ያስተምራል የእሳት ክምር በራሱ ላይ ትከምራለህ ብሏል ይሄ አፍቅሮ ጸላይት ይሄንን ያነሳ ነው ከኋላ ማለት ነው ከመይት ከሰት ለከፍኖተርት የቀና ጎዳና የተባለው አፍቅሮ ጸላይት ነው የእሳት ክምር ጠላትን ቢራባ ብለው ቢጠማ አጠጣው ያን ጊዜ የእሳት ክምር በራሱ ላይ ትከምራለህ ማለት ምን ማለት ነው ከተባለ እስማ ብዙ ብዙሀ ክሄል ማዳን መግደል ማዳን መግደል ሁሉን የምችለው እኔ ነኝ ይለዋልና ጌታ ማለት የእሳት ክምር ማለት ቢበድልህ ቢጎዳ እኔ ስለሆነ ምበቀል ላድነው የምችላለሁ ልገርለው እኔ የምችለው ስለሆነ በትክክል ጠላትህ ከሆነ ስታበላው ስታጠጣው የሳት ክምር ማለት እኔ በማዕቴ እንድቀስፈው እና እንዳጠፋው እችላለው እኔ ስ ለእኔ ተወው ማለት ነው ለእኔ ተወው ጥሪት ብሰጥ ደግሞ ጥሪት ብሰጥ ይሄ ማለምን ማለት ነው ጠላትን ሲራ ማብላት ሲጠማ ማጠ ነው ትርጉሙ እንዳንል እስማአነ ብዙ ሀክሂል ብዙ ችሎታ በባህሬ ያለኝ ነኝ ማዳን ብቻ ሳይሆን ምንም እችላለሁ መግደል እችላለሁ የእሳት ክምር ትከምራለህ ማለት አንተ በምታደርገው ቸርነት ከጠላትነቱ ካልወጣ በቁጣ ያጠፈዋለሁ ይህን ስለማደርግ ነው አትጎዳም የሚጎዳሱ ነው እንደ ነው በዚያ ላይ ደግሞ ገንዘብ ጥሪት ሀብት ብሰጥ ለሰው ምን እጠቀማለሁ? የሚል ሰው ቢኖር እስማአነ وهابي ብዕል ሀብት ምሰጥ እኔ ነኝ ለአንተም የሰጠውህ እኔ ነኝ አንተም ለሌለው ስጥ በጎደለው ምሞላልህ እኔ ነኝ ይለዋል ጌታ ይላል ራሴን ባዋርድ ማን ያከብረኛል አሁን በተለይ በዚህ ዘመን ከባድ ነው አይደል ሰው ራሱን ዝቅ ካደረገ እንዳላዋቂ ይቆጠራል በእኛ ዘመን ራሴን ባዋርድ ማን ያስከብረኛል ለሚል እስማነ ጠቢ በምክር የምሾምም የምሽርም እኔ ነኝ ስለዚህ ሰው ስለ ስለሻረ ስላዋረደ አትዋረደም ማለት ሰው ተዋርዷል የሚባል ማንስ ያዋረደው እግዚአብሔር ያዋረደውን ማንም አያከብረውም ማንም አያከብረውም ሰው ግን የፈለገ ቢያከብረ በእግዚአብሔር ዘንድ ግን ክብር ከሌለን በጣም ከባድ ነው እና በእርሱ ዘንድ እንድንከብር በእግዚአብሔር ዘንድ ሁሉ ነገር መታየት ያለበት ከዚህ አንጻር ነው ኤልሳቤጥንና ዘካርያስን ሉቃስ በወንጌሉ እንደዚህ አይደል የሚላቸው በእግዚአብሔር ፊት ያለ ነውርና ያለ ነቀፋ የሚሄዱ ጻድቃን ነበሩ አደለም የሚለው በማን ፊት በእግዚአብሔር ፊት በሰው ፊት አይደለም ስለዚህ በእግዚአብሔር ፊት መክበር በእግዚአብሔር ፊት ጻድቃን ሆኖ መገኘት በእግዚአብሔር ፊት ነውር የሌለበት ሰው መሆን ይሄ በጣም ትልቅ መታደል ነው እና እግዚአብሔር ለዚህ ክብር ያብቃል እኔን አብነት አድርግ ሁሉን የፈጠርኩ እኔ ልስራት ብዬ አስቸግራኝ የምትቀር ስራ የለችም ስለዚህ እኔን አብነት ብታደርጉ ብትዋረዱ በእኔ ዘንድ ትከብራላችሁ ብትሰጡ ደግሞ ትሰጣላችሁ የሀብትም የክብርም መነሻ ምንጭ ኔ ነኝ በድለህ ብትበደል እዳህ ነው ይላል ምሳሌ በሰው ላይ በደል አድርሰ አንተ ጋ በደል ቢመጣ እዳህ ነው የነበረበህ እዳ ነው የተከፈለው ማለት ነው የበደልሃቸው ቢጠሉህ እነርሱ አልበደሉሁም አንተ በደልክ እንጂ አስቀድመህ የጀመርክ አንተ ስለሆንክ በድለ ብትበደል ዋጋ ከፍያህ ነው ከማይረግህ እንዳትዋረድ ማንንም ማን አትሳደብ መሳደብ ያዋረዳል ማለት አትሳደብ ታናሽህን ብትሰድበው አብልጦ ይሰድባሃል ህፃና አይምሮ ስለሆነ ለስድብ በቂ እውቀት ይኖረዋል ማለት ነው ለሌላ ነገር እንኳን ባይሆን እንደዚህ ያን ነገሮችን ሰምቶ ይሆናል ስለዚህ ከንቴ የተሻል አድርጎ ሊሰድብህ ይችላል ይሰድባል ታላቅህን ብትሰድበው ደግሞ አስሮ ገርፎ ይቀጣሃል ጉልበተኛ ስለሚሆን ወይ ደግሞ ሀብት ያለው ወይም ደግሞ ስልጣን ያለው ከሆነ ደግሞ የበለጠ እስራቱና ግርፋቱ ይጨምራል እንደዚህ የሆነ አንተ ብትሳደብ ያ የተሰደበው ሰው ታላቅ ሰው ቢሆን በወዲያኛው ዓለም ክብር ይሆነዋል ስድቡን ስለታገሰ ታናሹን ሰው ብትሰድበው መልሶ ሰድቦ ቢሆን ደግሞ ታናሹ ሰው ክብር ይሆነዋል ግሌን እኮ ሰደብኩት ብሎ ማለት ዛሬ ከአባገሌ ጋር ስሳደብ ስሳደብ ዋልኩ እያለ ይመካበታል እንደ ክብር ነው የሚቆጥረው ሰደብ ከሱን በእኛ ደግሞ አሁን ባለው ሁኔታ ዝም ብሎ ትልልቅ ሰዎችን ቢሆን መሳደብ እንደ አዋቂነት ነው የሚቆጠር የሚገርም ነው በጣም አይፈራም አይፈራም ደግሞ በቃ ይሄ ሰውማ እውነት በጣም ሊቅና የተከበረ ሰው ቢሆን ነው እነዚህን ሰዎች የተናገራቸው የሚባሉ ሰዎች አሉ በምንም ሁኔታ ትምህርት ትምህርት ነው የተገለጸውና የተጻፈው ትምህርት እኛ እንማርበት እንገሰጽበት ስለሆነ እሱን በቀጥታ ማስተላለፍ ይገባል ዝም ብሎ ግን ያለ ሰምናው ያለ ትምህርት መነሻ ሰውን በነጩ ነው የሚባለው በነጩ ግን መስደብ ነውር ነው በጣም ኃጢአትም ነው ይህንን ግን እንደ አንድ ሰውን የማስከተያ ፎሎወር የማብዣ መንገድ አድርገው በተለይ ከነሱ በላይ ያለውን ሰው በመሳደብ ደጋፊ የሚያበዙ ደግሞ ኦርቶዶክሳዊ እንደሆኑ ደግሞ በዚያው የሚገልጹ ሰዎችን እናያለን ይሄ ፈጽሞ ልክ አደለም ህፃኑ ስለማያውቅ ነው የሚመከ ገሌን እኮ ሰደብኩት ይላል ነው እኛም እንደ አንድ ህፃን እንደዚያ ብለን የምንናገር ከሆነ ገና ክርስትናውም አልገባንም ገና አልተማርንም ፊደልም አልቆጠርንም ስለዚህ ከሁሉ አስቀድመህ ራስህን ውደድ ራስህን አክብር ይላል ራስን ውደድ ማለት ምን ማለት ነው ከተባለ ሰውን አለመሳደብ ሰውን አለመንቀፍ ራስን ማክበርና መውደድ ማስከበር ራስ ሰው ባለመሳደብ ሰውን ባለመንቀፍ ራሳችን የምንወድ ከሆነ ሰውን አንሳደብ ሰውን አንንቀፍ አንንቀፍ ለራስ ዘን ሲራክ አክብር ነፍሰ ከበከመ እንደሚገባት ነፍስን አክብር ለነፍስ ዘን ላት ብሎ እንዳስተማረው ሰው ሳስቶ ቢጠላ አንተም እንደሱ ሳስተህ አትጥላው ቢሰድብህ ቢነቅፍህ መልሰ አትስደበው አትንቀፈው ምክንያቱም አንድ ድሀ ከቦታህ ትንሽ አፈር ወይም ጭቃ ቢወስድ ለዚህ ብለህ ትጣለዋለህ ወይስ ትከሰዋለህ አንድ ሰው መጥቶ ከግቢህ ወይም ደግሞ ከአንተ መሬት ትንሽ ጭቃ ወይም አፈር ወሰደ ለዚህ ብለህ ፍርድ ቤት አትሄድም አትካሰስም ምክንያቱም ሰዎች ይስቁ ይሄ ሰውዬ እኮ ይሄን የከሰሰው ወይም የተጣላው የሆነ ችፍኛፈር ከግቢ ውስጥ ቆንጥሮ ይዞ ሄደ ብሎ እኮ ነው ብሎ ሰው ይስቅባል ያፌዝባሃል ስለዚህ ሰው እንዳይስቅብህ አትጣላውም አትከሰውም ድሃ ወይም ነዳ እየተባለው ባለጸጋ ነው ይላል ባለጸጋ ነው በብልጽግናው ልክ ችጋሩ እንደዚያው ይበዛልና ለምን ነዳ አይምሮ ነውና በዚህ ዓለም እንትን ጥሪት ቁሪት ቢኖረው ሀብት ቢኖረው ባይምሮ ግን ዳሃ ነውና በተለይ ደግሞ ከዚህኛው ሀብት ይልቅ ከእውቀት መቸገሩ ይበዛልና ከእውቀት መቸገሩ በእውቀት የተቸገረ ነው እንዴት እንደሚኖር ሀብቱ ምን ላይ እንደሚያውለው አያውቅምና ከእውቀት መቸገሩ ይበዛልና ነዳ የተባለው ባለጸጋ ነዳይነቱ የዚህ ያለም ሀብት አይደለም የእውቀት ነው ስለዚህ ባለጸጋ የሚያስብለው የመጀመሪያው ምንድን ነው ማለት ነው ትክክለኛውን እውቀቱ ለይቶ ማወቅ ያለዛ ሀብትም ቢመጣ ስልጣንም ቢመጣ ምንም ቢመጣ መጥፊያ ነው የሚሆነው አንጠቀምበትም ማለት ነው እውቀት በጣም መሰረታዊ ነገር ነው እንደዚህ የምንናገረው አይደለም ህይወታችን የምንመራበት ትክክለኛ እውቀት ገንዘብ አገኘው ምንድን ነው የማደርገው የሚለው እውቀት የትነማውለ ማን ነው የሰጠኝ ለምን አላማ ነው የሚለው እውቀት ከሌለው በጣም ችግር ነው ጭቃ የተባለው በመንግስተ ሰማያት የሌለ ወርቅ ብር ነው በመንግስተ ሰማያት የሌለ በዚህ ዓለም ያለ ወርቅ ብር ነው ጭቃ የተባለው አፈር የተባለው ከመንግስተ ሰማያት የሚለይ ወርቅ ብር ነው በመንግስተ ሰማያት የሚለይ በመንግስተ ሰማያት የማያኖር ወርቅ ብር ነው ጭቃ የተባለው በመንግስተ ሰማያት አያኖርም ከመንግስተ ሰማያት የሚለይ ነው ሰዎች የተባሉት መላይክት ናቸው ይስቁብ የተባለው ማለት ሰዎች ይስቁብኛል ብለህ አትከሰውም የትኛውን ድሃውን ማለት ነው ጭቃ ወሰደብኝ ብለህ ስለዚህ ድሀ የተባለው ማን ነው ባለጸጋው ለምን ድሃ ተባለ ነዳያ ይምሮ ስለሆነ በእውቀቱ ሀብቱን እንዴት እንደሚመራ ስለማያውቅ ጭቃ የተባለው ደግሞ በዚህ ዓለም ያለው ወርቅ ብር ነው ከዚያ ዓለም ከመንግሥተ ሰማያት የሚለይ እና በመንግስተ ሰማያት ደግሞ የማያኖር ወርቅ ብር ነው ይስቁ ባህል የተባሉ ሰዎች ደግሞ መላይክት ናቸው ይልና የለህም እንጂ የዚህ ዓለም አስር ጥፍ ብትገዛ መቶ ጥፍ ብዙ ጥፍ ብትገዛ ወርቁን ብሩም ማለት በመንግስተ ሰማያት የሚገኘውን ጥቂቱን ክብር እንዳያያል አታውቀምን የሰበሰብከው የሰበሰብከው ሀብት ክብር ስልጣን ሁሉ በመንግስተ ሰማያት ከምታገኘው ክብር ጥቂቱን እንደማያያል አታውቀምን የዚህን ዓለም ደስታ የወደደ የወዲያኛውን የጠላ ነው ልቡ ነው ኃላፊውን ዓለም በማሰብ ተይዟልና የማያልፈውን ሳይሆን የሚያልፈውን ከምድራዊ ሥራ የሚያደርሰንን ፈቃዳችንን ስለዚህ ዛሬ እናርቅ አጤት ከመስራት እስከ መቸ ምድር ምድር እናያለን እስከ መቸ ድረስ እንደ ሆዳችን እንመለከታለን ለሆዳችን እናስባለን እስከ መቸ ድረስ እንደ አራዊት አሳት እንነቃቀፋለን ወይም ደግሞ እንበላላለን ስለዚህ በመንግስተ ሰማያት ከሁሉ የሚበልጠውን ክብር እንድናገኝ ወደ ኃጢአት የሚያደርስንን ፈቃዳችንን እናርቅ ምድር ምድር ማለት ስጋዊ ነገር ሀላፊ ነገር ምድራዊ ነገር ብቻ መመልከት የሆድ የመብል የመጠጥ ነገር ብቻ ማሰብ ከዚያ ደግሞ አእምሮ እንደሌላቸው ነባቢት ነፍስ እንደሌላቸው እንደ አራዊት እንደ አሳት መነቃቀፍን ማቆም አለብን ይላል አበው እንዲ እንዲሉ በብሂል ግፍስ በባህር ይመላ አሳውን አሳ ይበላ እንዲሉ ብለው የእኛ መተርጉማን የቅዱስ ዮሐንስ አፈወርቅን ተክሳስ ሲተረጉሙ ይሄም ብሂል አስቀምጠዋል ይሄ አለምን ማለት ነው አሳ አሳን ይበለዋል ነገር ግን አራዊት ከወገናቸው ያይደለውን ነው እንጂ ወገናቸውን አይጣሉም ይላል ከወገናቸው ያይደለውን ነው እንጂ ወገናቸው ከሆነ ምን አይሉትም አይጣሉትም ለምሳሌ በጣም እኛ ክፉ ሰውን ወይም ደግሞ ሆዳም የሆነን ሰው ጅብ ነው አይደል ምንለው ጅብ እንለዋል ጅብ እንኳ ወገኑን ፈጥኖ አይጣለው ማለት ይታገሰዋል እንደማለት ፈጥኖ አይጣለው እኛ ግን ለመጣላት እንፈጥናለን ትንሽ ምክንያት ነው የምንፈልግ ለመጣላት ወገናችንን አንዳንድ ጊዜ ደግሞ ምንም ምክንያት ሁሉ ሳይኖረን ምንም ምክንያት እባብም ወገኑን ፈጥኖ አይጣላውም። ይልቁኑ ለወገናቸው ይራራሉ ያዝናሉ እንጂ ምክንያቱም እባብ እባብን አይበለው ጅብም ጅብን አይበለው ወገን ወገኑን አይበላውም ማለት ነው አንተ ግን በተፈጥሮ በባህሪህ የሚመስልህ ወንድምህን ታጠፈዋለህ በግድ ልትወደው ሲገባ ወደድ ግዴታ ነው ወገንህ ስለሆነ ግን ልታጠፈው ነው የምትፈልገው ስለዚህ ከጅብ ከእባብ የከፋ ባህሪ ነው በአንተ ሊና ውስጥ ያለው እነሱ እንኳን ወገናቸውን አይበሉም አንተ ግን ትበለዋለህ ከሁሉ በላይ ደግሞ የሚገርመው በሃይማኖት የሚመስል ከሆነ በስጋ በነፍስ ዘመድ ነው ደግሞ እሱ ልታጠፈው ትፈልጋለህ። ከአንዳንዶቹ ጋር በስጋ ብቻ ነው የምንዛመደው ሰው በመሆን ሰው በመሆንም ሰውን መውደድ ማክበር መጠበቅ አለመጥላት ይገባል ከዚያ ደግሞ ጭራሽ ወፈድፋደ ሰለሰብ ሃይማኖት እንደተባለው ጭራሽ ደግሞ በነፍስም አብሮ የተወለደ በሃይማኖት በልጅነት አብሮ የተወለደ ወንድምን ደግሞ ለመጥላት ምን አይነት ምክንያት አለ ዘመድህ ነው ነውና በአንድ ብቻ አይደለም በሁለትም ነው ዝምድን ነው በስጋም በነፍስም ከሰው በመወለዱም ከእግዚአብሔር በመወለዱም ዘመድህ ነው እስኪ ንገረኝ ሰይፍህን መዘህ እጅህን ከጉሮሮው ላይ ለምን ታሳርፈዋለህ ሰይፍህን መዘህ ቀኝ ከዚህ ከጉሮሮ ላይ አስቀምጠኸዋል ልትገለው ልታጠፋው ይላል በእኛ ዘንድ ወንድሙን በሰይፍ የሚገድል የለም ጭራሽ ማን አርጓል እንደዚህ ኒያኑ ወንድሜ በሃይማኖት የሚመስለኝን ጭራሽ የሆነውን አንገቱ ላይ እንዴት ሰይፍ አስቀምጣለሁ በእኛ ዘንድ እንደዚህ አይነት ነገር የለም ትል ይሆናል ማለት ግን ከመግደል የሚጸና መከራ አምጥተህበታል ስላላረድከው አይደለም ማለት ነው ሰይፍ እዚ ላይ በጋድ አምጥታ አላስቀመጥክም አላረድከውም ነፍሱ አልወጣችም ግን ገለኸዋል ከመግደል የሚጸና መከራ አምጥተበታል ፈጽሞ አሳዝነኸዋል ልቡን ሰብረኸዋል እንዴት ካልከኝ ገንዘቡን ቀምተህ ከምታሳዝነውስ ገርለኸው ከሀዘንና ከመቆርቆር ብታሳርፈው በተሻለው ነበረ የሞተ ሰው አያዝንም እንዲህ አርጉኝ እያለ ሲቆረቆር አይኖርም በቃ አረፈ የሞተ ሰው አረፈ አደል ያለው ሲራቅ ነፍሱ እንድታርፍ ተስካራውጣለት እንዳለው ቅብት አሳርፈው ይሻል ነበር ስለዚህ አንዳንድ ከመግደል የከፋ በደል አለ ማለት ነው በሰው ላይ የምናደርሰው ዘላለም ጸጸት ውስጥ ልቡ ተሰብሮ ተስፋ ቆርጦ እንዲኖር የሚያደርግ አሁን ግን ይላል ነፍሱ አልወጣችም ገንዘቡን ቀምተ እርቃኑ ንብረቱን ወርሰህ ከርስቶ አፈናቅለህ አሳዝንኸዋል አሁን ግን ያረካው ልክ ብትገለው ኖሮ በቃ ሀዘን መቆርቆር የለበት ምንም የሚያስጨንቀው ነገር የለም በስጋው አሁን ግን የባርነት ልብስ አለበስከው ነፃነት አይሰማውም እንዲዋረድ በምድር ላይ እያለ ንብረቱ የተቀማ ገንዘቡን ቀምትኸዋል ልጆቹን የሚያሳድግበት የለውም የሚያድርበት የለውም ተስፋ ቆርጧል አዋርደዋል የባርነት ልብስ አልብሰዋል እንዲገዛ አድርገዋል እግዚአብሔር ሲፈጥረው የገዥነትን ጸጋ ሰጥቶት ቢሆንም አንተ ግን ያን ጸጋ ቀምተዋል ብዙ መከራ እንዲቀበል አደረግከው ይሄ ማለት ግን የሚቀማችሁን ግደሉ እያልኩ አይደለም ይልና እግዚአብሔርን መፍራት እንደሌለባቸው ኮነን የገሃነምን ፍርድ ቅጣት እንደማያስቡ እንዳይዛብ እንዳትሆኑ ነው ወንድማችሁን ወንድሞቻችሁን በድላችሁ እንደነሱ እነሱ ስለ ዘላለም ቅጣት እነሱ አያውቁም ይሄንን አልተቀበሉትም ይሄን ትምህርት እግዚአብሔርን መፍራት የሌለባቸዋሉ አንተ ግን በሃይማኖት የሚመስል ሰው የሆነውን ከዚያ ከፍ ሲል ደግሞ በሃይማኖት የሚመስልህን ሰው እግዚአብሔርን መፍራት ፈጽሞ ከልቡና እንደጠፋ ሆነ ኮነኒ ጋህነምን ረስተህ እንዳይዛብ እንዲህ አይነት መከራ እንዳታመጣበት ነው ይሄንን የነገርኩ ድና ሰውን ተረርቶበት ማለት በገንዘብ የሚረዳ ሰው አለ ቢታመም የሚታከመው በገንዘቡ ነው አይደል ቢራብ የሚጠገው በገንዘቡ ነው ቢጠማም ቢራቆት ገንዘብ ካለው ልብስ ገዝቶ ግን በነፍሱ ሁሉ ጭምር የተራባ በልቶ የተጠማ ጠጥቶ የነፍሱን ራቆትነት የሚሸፍነው በገንዘብ ነው ያንን የሚቀማ ሰው ይላል የሚቀማ ሰው እነሆ ነፍሰ ገዳይ ነውና ይላል ነፍሰ ገዳይ ነውና በገዛጁ ተወግቶ ታንቆ እንዲሞት ያደርገዋል ዞሮ ዞሮ አልገደልከውም ግን መሞት እንዲፈልግ ግን ታደርገዋል እንዲሆኘ ከምኖር ብሞት ይሻለኛል ይላል ያኔ ወይ መርዝ ጠጥቶ ወይ ታንቆ ይሞታል ስለዚህ የገደለው ማን ነው ማን የገደለው አሁን በዚህ ሁኔታ የስንት ሰው ደንበጃችን ይኖር ይሆን ቀላል ነገር አይደለም በነገራችን ላይ ስጋዊ ነገር ለስጋዊ ነገር ነው እንጂኛ በጣም የሚያስደነግጠን ለምሳሌ ሰው ተገሎ ብናገኝ ደሙ ፈሶ ብናገኝ አካሉ ጎሎ ብናገኝ በጣም በጣም ይገርመና አሁን በእርግጥ ትተናል መሰለኝ ግን የተወሰነ ፊል እናረጋለን ግን ደግሞ በዚህ በኩል በነፍሳቸው ስብርብር ብለው የወደቁ አካላቸው የጎደለ ተስፋ ማድረግ ያቆሙ ወደ እግዚአብሔር ቤት ራሱ ለመምጣት ብዙ አቅም ያጡ ሰዎች አሉ እኛ የገፋ ናቸው በማህበረሰባችን ውስጥ በትዳር ውስጥ ያለው አንዱ አንዱን እንዴት እንደሚበድለው እንዴት ልቡን ሰብሮት እንደሚሄደው ይሄ በጣም ብዙ ነው ብዙ ሰው ያለቀሳል በጣም እነዚህ ደግሞ ይሄ አሁን እንግዲህ እውነት ይሆን የተወሰነ እውነት ይኖረዋል ማህበራዊ ሚዲያዎቻችን የሚያመጧቸው ኬዞች አሉ አይደል ሰው በሰው የሚያደርሰው በደል ምን ያህል የማይለካና መጠን የሌለው መሆኑን የሚያሳዩ ናቸው በገሌ እንደዚህ የሆንኩ ነኝ በገሌ እንደዚህ የሆንኩ ነኝ ገሌ እንዲያርጎኝ ሄደ ትቶኝ ጠፋ ከዛ በኋላ ተስፋ አላደርግም ተስፋ ቆረጡ እንዲ አይነት ህይወት ውስጥ ገባው የሚሉ በጣም ብዙ ሰዎች ናቸው እና ይሄንን እንደዚህ አድርጎ ሰውን ከመጉዳት እንዳልነው አሁን ንሳ የገባ ሰው እንኳን ቢሆን ሰው እንድትገድሉ አይደለም ማስተምራችሁ እንዳለው ሊቁ በነፍሱ ተስፋ ካለው ዞሮ ዞሮ ቢሞትም ዘላለማዊ መንግስቱን ስለሚወርስ መሞት ባይኖርበትም የተወሰነ ነገሮችን እናቀላለን ለምሳሌ ሰው ሞተ ሲባል ቆርቧል ብለን እንጠይቃለን አይደል በቃ ባይሞት ደስ ይለናል ግን ደግሞ ቆይቶ መሞቱ አይቀርም ግን ሲሞት ግን ቢያንስ በነፍሱ እንዲያርፍ የሚያደርግ አይነት ሁኔታ ውስጥ ነበረ በዚያ ወቅት የሚለው እንጠይቃለን ናችን ይሄኛው ሰው ግን ተስፋ እንዳይኖረው ነው ያደረግ ነው ንስሐ ሊገባ ላያደረግ ተስፋ ቆርጦ አለ ተስፋ ደግሞ ክርስቶስ ነው እና ይሄንን ነው የምናደርገው ይልና ስለዚህ እጃችንን ከመቀማት እናረቅ ለስስት ገንዘብ ሰብስቦ ለማኖር ያይደለ ለመስጠት እጃችን እንዘርጋ የማይመፀውት ሰው እጁ የሰለለች ናት ይላል ይሄ ማለት ምን ማለት ነው ስጋዊ ተአምር ላይ ትኩረት ያደርጋል እንጂ ሰው አሁን ያለውን ሰው መፈወስ በጣም ትልቅ ተአምር ነው አሁን ልብ በሉ የማይመፀውት ሰው እጁ የሰለለች ናት ካለ በኋላ የሚሳሳ ሰው እጅ የጎደፈች ያደፈች የከራፋች ናት ይላል በጣም እጁ ያደፈን ሰው እጁን ማጠብ ስናጠብ ስናጠብ ሰው ብናየው ምን አይነት ችርና ረሩ ሰው ነው የሚያደርጉ የለም ዶዎችን የሚረዱ በሚዲያ የምናያቸው ከወደቁበት ሲያነሱ ሲያጥቧቸው ጸጉራቸውን ሲያስተካክሏቸው እናያለን በጣም በጣም ጥሩ ነው ከዚህ በላይ ደግሞ በነፍሳቸው የጎፈሩ ሰዎች አለን ሁላችንም ነፍሳችን ያደፈችብን በቅዱሳን ማህበር መቆም የማትችል እጁ ለምጽዋት ተዘርግቶ የማያቀ ሰው እጁ የሰለለች ሰው ማለት ነው እና ለዚህ ነው ሊቁ በዚህ ትምህርት ውስጥ ይህ እጁ ስጋዊ እጁ የሰለለችን አንድ ሰው እጁን ከመፈወስ በላይ ምጽዋት መስጠት አቅቷት በነፍሷ የሰለለችውን እጅ በትምህርት ወደ ምጽዋት ወደ ደግነት ወደ ትሩፋት ወደ ራይ እንድትመጣ ማድረግ የሚበልጠው ተአምር ነው ይላል የሞተ ከማስነሳት በኃጢአት የሞተውን በንሳ ማስነሳት የታወረን አይኑን ከማብራት ቅዱሳት መጻይፍትን እና በጎ ነገርን በአይኑ አይቶ የማያቀን ሰው በጎ ነገር እንዲያይ ማድረግ ጆሮ የማይሰማን ሰው ጆሮን ከመክፈት ደግሞ ጆሮው ጭራሽ በጎ ነገር ሰምቶ የማያቀን ሰው እንዲሰማ ማድረግ እግሩ የማይሰራን ሰው እግሩን ከመፈወስ ይልቅ ከፍ የሚለው ተአምሬት ኛ ሆነ ቤተክርስቲያን ሄዶ የማያቀን ሰው ወደ ቤተክርስቲያን እንዲሄድ ማድረግ በእግሩ ብቻ ሳይሆን ደግሞ በእግረ ህሊና እንዲሄድ ማድረግ ይሄ ነው ይልና የባለጸጋጁ ይንቀጠቀጣል እንጀራው ስስጠጁ ቀጭን ወጡ አልጫ ነውና የሚለው ያው ሁሉን አይደለም የማይሳሱ ጠጃቸው ወፍራም ወጣቸው ደግሞ ነው አልጫ ያልሆነ አሉ በጣም ቸሮች ብዙ አብያ ተክሰነትን ያስከፈቱ ከዛ ደግሞ ንፉጎቹን በተመለከተ ነው ይሄን ያለው ስለዚህ እነዚህ ሰዎች እጃቸው የሰለለች ናት ይልና እስኩ ንግረኒ እስኪ ንገረኝ ወለመቦ ዘጸዋ አከ ውስተ ፅርህ ርሱይ ወብሩህ ፈድፋደ ወነጸፈ ሰናዬ መንጸፈ አንድ ሰው ግብዣ ጠራህ በጣም የሚያምርና የተዋበ ብሩህ ነው ቤቱ የጠራ ቤት እጅግ በጣም ብሩህ ነው ይላል ወነ ጸፈ ሰና ስትገባ ደግሞ ልትረግጠው የምትፈራው አይነት የምትፈራው ምንጣፍ ቀይ ምንጣፍ ነው የሚባለው እንደዚህ አይነት አንጥፏል ጫማዬን ሁሉ ለውልቅ እስክትል ድረስ ማለት ወሰቀለ መንጠዋ ለአዘወርቅ ደግሞ ስትገባ ሌላ ሰርፕራይዝ ነው የሚባለው በኛ ዘመን መጋረጃው የወርቅ ነው ይላል እንደዚህ አይቻ አላውቅም ግን ቢሆን ቢሆን የሚያስደንቁ ነገሮችን ነው እዚህ ውስጥ የሚያነሳ የወርቅ መጋረጃ አድርጓል ሲጀመር እኛ ገር አይኖርም ዋቀምህ ብዙሀነ እምና አግብርት ወላይካን ከዚያ ደግሞ በጣም የሚፋጠኑ የጎደለውን ነገር ቶልቶሎ የሚሞሉ የሚያዩ አራት አይና የሆኑ የሚቀዱ ጠጁን ምናምኑን ማለት ነው የሚጠጠቁን በጠቅላለ የሚቀብ የሚያሳልፉ እንደዛ ያሉ አገልጋዮችና ልኡካንን ዋቀመ ብዙ ብዙ አቁሟል ምንም ነገር እንዳይጎድል ማለት ዋቅረቦ መባሊት ዘዘዝ አሁ ልዩ ልዩ አይነት ምግብ አቅርቧል አሁን በሀገራችን ስንት ቡፌ ነው ያሉት እስከ ስንት እንደዛ አቅርቧል እንደማለት ነው ብዙ አይነት ምግብ ሰምተ እንኳን ነው በጆሮችን ሰምተ ነው አይነት የምገብ አይነት አቅርቧል ይልና ዋጽህልተ ዘወርቆ ዘብሩር የብርና የወርቅ ጽዋዎች ጻይሎች የምግብ መብያው የወርቅና የብር ነው መጠጫው ጽዋም የወርቅና የብር ነው ልብ በሉ በጣም ሳሳቹ አይደል ወምዝ አዘዛከ ትብላ ማይዱ ከማይዱ ትበላ ዘንድ አዘዘህ ያ ሰው ማለት ነው ለግብዣ የጠራ ከዚያ ግን ምን አለ ወውቱሰ እንዘልውስ እዴሁ በጽቡር ግን አብሮ ሊበላ ቀርቧል ያ ተዘጋጅቷል ግን እጁ በጭቃ ተለውሷል ይለና አው በኩሳሐሰብ በሰው ይቅርታ ስለ ቃሉ ቅርታ አርጉልኝ በኩሳሐሰብ ማለት በሰው ኩስ አሁን እኮ ካልገባችሁ ሌላውን ልናገረው ነው ተግባብተናል እጁ በሙሉ እንደዛ ሆኗል እግዚአብሔር ያሳያችሁ ከዛ እንዲሆኖ ወመፃ ይብላ ምስል የከ ከአንተ ጋር ሊበላ መጣ እንደዛ ሆኖ ይትካለከኑ ትታገስ ወትጹር ዘንተ ስቃይ ይህን ስቃይ መታገስ ትችላልህ ይላል አብረው ትበላልህ የው ሰውዩ ያኔ አክብሮ አክብሮሃል ግን ትሞክራለህ ደግሞ ይንታም ስለሚያጠቃል ጭራሽ እንድዚህ አርጎ የወርቅ ምንጣፍ አንጥፎ መጋረጃ ከዚያ ቤት አንወጣም እንበላለን ግን ስቃዩን አስበው ምን እያሰብክ እንደምትበላ ሊተሰ ይመስለኒ ከመት ፍጡነ ወታውር እኔ ግን ይመስለኛል ተነስተ የምትሄድ ፈጥነ ይመስለኛል እውነቱ ነው አብዛኞቻችሁ ግን መሄድ አላሰባችሁ ተነስተ ትሄዳለህ ያን ስቃይ መታገስ አትችልም ይልና አሁን ግን ሰውየው ብቻ ሳይሆን ይላል ሰውየው ብቻ ሳይሆን ማይዱ ራሱ በዚህኛው ሰውየውን ነው እንጂ ማይዱ ንጹህ ነው በዚህ ግን ማይዱም በኩስና በጭቃ የተቀባ ነው ጭቃ ኩስ ማለት ሌላ እንዳይመስል ስስት ነው ይላል ስስት ነው ጭቃ ኩስ ያን ተጸይፈዋል ልትበላ እንደዚያ ሆኖ ተነስተነ የምትሄደው ግን ብትበላ ራሱ የሚጎዳህ ስጋህን ነው አይደለም ሊያመን ይችላል ሆዳችንን እንደዚያ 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 ይችላል ጉዳቱ ግን በነፍስ አይደለም በስጋ ነው ስስት ግን ከሰው ኩስ እና ከጭቃ ከአፈር ይከፋል ለምን ካልክ ነፍስህን ይጎዳልና ይህ ይከፋል ለምን ካልክ በውሃ ሊታጠቡት አይችልምና ስስትን በውሃ መታጠብ ይቻላል አሁንኛ ቤተክርስቲያን ስንመጣ አይበለውምና አሁን ያልኳችሁን አይነት ልብሳችን ነክቶ ብንመጣና ሰው ቢያይ ድንገት ምን ነክሶ ነው ሲል አሁን ያልኳችሁ ነገር ሆኗል እንዴት እንደምናፈር አሰባችሁት ከዚህ በላይ ግን ነፍሳችን በብዙ በሚያሳፍር ጭቃ ተቀባች ናት በዚህ ግን አናፍርም እግዚአብሔር በቸርነቱ አእምሯችን መልሶልን የሚያሳፍረው ነገር እንዲያሳፍረን ማለት ያኛው ይታጠባል ይህኛው ግን እንዴት ነው የሚሆነው ይከፋል እንደዚህ አይነት አይምሮ እንዲኖረን በነፍስ የተጎዳ ነው መጎዳት ከሁሉ የሚበልጥ መሆኑን የምናስብበት አይምሮ እግዚአብሔር ለሁላችን ይስጠን ስለዚህ ከሚሳሳ ሰው ጋር አትብላ ስሱ ማለት ስስታም ሰው ማለት ሳያምኑ እግዚአብሔርን አቡነ ብለው የሚጠሩ ሰዎች ናቸው ይላል ስስታም ሰው አያምኑትም እግዚአብሔር ግን አባታችን ወይ ስሉ ይኖራሉ አታምነውም ግን አባትነቱን ትመሰክራለን አሁን የኛ ኑሮ እንደዚያ አባታችን ሳንል የምንውልበት ጊዜ የለም ግን በትክክል አናምነው አናምነው ለምዶብን ነው አባታችን የምንለው ከሰካሮችም በግብር ብቻ ሳይሆን በአካል በምግብም በቦታም እንለይ ዘንድ ይገባል ሊሰብኩን የሚችሉ ሰካራም ሰዎች ስለመጠጠ ሊሆን የሚችለው እነሆ ያለ በግድ ለገንዘብ ብለን የሰው ተገዢዎች ሆነን እንኖራለን ያጋንንት ተገዥዎች ሆነን እንኖራለን ለገንዘብ ብንገዛ ሹመት ሽልማትን ተርላ ደስታን መብል መጠጥን ወደን ለኃጢአት ብንገዛ ያን ጊዜ ክርስቶስ የሰጠንን ልጅነት አጥተን ያጋንንት ተገዢዎች እንሆናለን በዚህ ከመንግስተ ሰማያት እንወጣለን ስለዚህ በነፍስ በስጋ ከሚያጠፋን ከፍቅረ ነዋይ ገንዘብን ከመውደድ ከኃጢአት ዛሬ እንለይ ወንንቃ ሀበፅዋኤ ዘጽኑህ ለነ ለኛ የተዘጋጀውን ጥሪ ለመስማት እንንቃ ለኛ የተዘጋጀው ጥሪ ኑ ሀቤ ቡሩካኑ ለአቡ የትረሱ መንግሥተ ሰማያት ዘድሉ ለክሙም ቅድማ የትፈጠር አለም ኑ እናንተ የአባቴ ቡሩካን አለም ሳይፈጠር ወደ ተዘጋጀችላችሁ የእግዚአብሔር መንግሥት ገቡ ዘንድ የሚለውን ቃል ለመስማት እንንቃ ይህን ለመስማትም ልቡናችንን ሰማያዊ እናድርግ ይላል ምን እናድርግ ከምድራዊ ሀሳብ አውጥተን ሰማያዊ እናድርግ ልቡናችን ሰማያዊ አድርገን ለመንግስተ ሰማያት እንድንበቃ ንውሃቤ የሚለውን የህይወት ቃል እንድንሰማ አምላከ ቅዱሳን በቸርነቱ ይርዳን እግዚአብሔር ይስጥልኝ